አመሰግናለሁ። እግዚአብሔር ይስጥልኝ። የምናገረው እንደ ኤርሚያስ ለገሰ እንጂ እንደመጣውበት ተቋም አይደለም። አንዳንድ ነጥቦችን ለማንሳት እና አንድ የተወሰነ ጥያቄ ስላለኝ ነው። አይገባኝም። በመጀመሪያ ነጥብ የማይቆጥ ደቂቃ የማያያዝበት ነው የማነሳው። አንዳንድ የለውጥ ሐዋርያዎች ሰርተው ተደብቀው ያልፋሉ፣ ገድላቸው ግን ዘወትር እየታወሰ ይኖራል። የታሪክ አጋጣሚ ሆኖ ዛሬ አጠገባችሁ በሕይወት ባይኖርም ከአንዴም ሁለቴ አግኝተነው በለውጥ ሂደቱ ላይ ያወራነው ግለሰብ ነበረ። ይሄ ሰው የከፈላችሁትን መስዋዕትነት በደንብ ግንዛቤ እንዲኖረን አድርጎናል። ሰኞ ማታ ከዚህ የለውጥ ሐዋርያ ጋር እና ከትዳር አጋሩ ጋር እኔ፣ ጓደኞቼ ተወልደ በየነ፣ ሀብታሙ አያሌው እና ጀነራል መላኩ እስከ እኩለ ሌሊት ቆይታ አድርገን ነበር። እንደ ግለሰብ በለውጥ ሂደቱ ምን ልናግዝ እንደምንችል ለመጠየቅ ሐሙስ ተቀጣጠርን። ይህ ሰው ኦፕራሲዮን ለመሆን ዋሽንግተን ሆስፒታል ገባ። ማክሰኞ 5 ፒኤም በዋሽንግተን ዲሲ አቆጣጠር የተወልደ በየነ አጠገብ ያለ ስልኩ ተደወለ። ጀነራል መላኩ ይመስለኛል፣ አላረጋገጥኩም፣ የለውጥ ሐዋርያው ማለፉን ነገረን። አንድ ታላቅ ወንድም ወይም እድሜ ልክ እንደሚያውቀው ሰው አለቀሰ። ይሄ የለውጥ ሐዋርያ ተስፋዬ ጌታቸው ይባላል። በሱ ስም አመሰግናችኋለሁ። ወደ ነጥቦች ሄድ። አንድ ደቂቃ ነው የምንጨምረው ፕሊስ። በደቂቃችን ነው የምንሄድ። እንደዚህ የዛሬ 4 ዓመት ገደማ አቶ አንዳርጋቸው ጽጌ የታሰረበት ነበረ። አርበኛ አንዳርጋቸው ጽጌ በሰሜን አሜሪካም በመላ ኢትዮጵያም ከፍተኛ ስሜት የተጫነበት ነበር። በአጋጣሚ በዛ ሰዓት የመለስ ልቃቂት የሚል ወይም የአዲስ አበባን አቶ ገዱ እንደምታውቀው የአዲስ አበባን የመሬት ወረራ የሚያሳይ መጽሐፍ ጽፈን ውይይት ስናደርግ አንድ ሲሪየስ ጥያቄ ተነሳ። ይህ ጥያቄ ምንድን ነው? ለውጡ ከየት ይመጣል? ለውጡ ማን ነው የሚያመጣው? የሚል የዛሬ 4 ዓመት ጥያቄ ነበረ። እዛ ጥያቄ ላይ አንድ ነገር ተናገርኩ። ለውጥ ከውስጥና ከውጭ ነው የሚመጣው። የውስጡና የውጭው ሲመጋገቡ ነው ለውጥ የሚያመጣው። ሲነርጃይ ሲሆኑ ነው ለውጥ የሚያመጣው። ይሄ ንግግር ለአንዳንዶች ያው ኤርሚያስ እንደምታውቁት እኮ ከዛ ስለመጣ ነው የሚል ታርጋም ነበረው በወቅቱ። ዛሬ ደግሞ በእርግጥም ለውጡ ከውስጥ እንደመጣ ምስክር ስለሆናችሁኝ በጣም አመሰግናለሁ። የመጨረሻ ጥያቄ ተስፋዬን የጠየቅነውን ጥያቄ ነው መጠየቅ የምፈልገው። ገዱ፣ በነገራችን ላይ ገዱ የዛሬ 11 ዓመት አሰልጣኝ ነበረ። አሁን ዛሬ ሽፍታ ያለኝ ማለት ነው። ለውጡ ወደፊት ለመግፋት ያው ዴሞክራሲያዊ ስርዓት ነው እኔ የማስበው፣ የበለጸገች ኢትዮጵያን ለማምጣት እንደ አንድ ዜጋ ምንድን ነው ልናግዛችሁ የምንችለው? 1 2 3 ብላችሁ ንገሩ። አመሰግናለሁ። እናመሰግናለን።